ሰላም እንዴት ናችሁ በዛሬው በዚህኛው ቪዲዮ ላይ ኮንቨርቲንግ ጊቨን ነምበር ቱ የሚለውን እናያለን ከዚህ በፊት በነበረን ቪዲዮ ላይ ስለ ፐርሰንት እያየን ነበረ እንደገና በፐርሰንት ፎርሜት የተሰጠንን እንዴት ወደ ክፍል ፋይ እንደምንቀየር እንዴት ወደ ዴሲማል እንደምንቀየር ስናይ ነበረ ማለት ነው በዚህኛው ቪዲዮ ላይ ደግሞ ፋይ የተሰጠነን እንዴት ወደ ፐርሰንት እንደምንቀይር በዴሲማል የተሰጠንን እንዴት ወደ ፐርሰንት እንደምንቀይር ነው ማለት ነው የምናየው ቪዲዮችን ከመጀመራችሁ በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ አርጉት ቪዲችን እየተመቻችሁ ከሆነ ደግሞ ላይክ አድርጎልን ማለት ነው እና ቪፒን ማብራት እንዳትረሱ ቪዲዮችን ስታዩ ቪፔን ቪፒን አብሮልን በጣም ስለሚጠቅምን እሺ ወደ ቪዲዮ ወደ ትምህርቱ ስናልፍ እንዴት ነው የሆነ የተሰጠነን ፋይ ወደ ፐርሰንት ፎርም የምንቀይረው የሚለውን እናያለን ኤግዛምፕል ፎር ኮንቨርት ቱ ንድ ኦቨር ፋይቭ ቱ ፐርሰንት ፎርም ሁለት አምስተኛ የተሰጠንን ክፍል ፋይ ወደ ፐርሰንት ፎርም እንቀይራለን ሶሉሽን ቱ ኮንቨርት ኢት ቱ ፐርሰንት ወደ ፐርሰንት ለመቀየር ትራይ ቱ ራይት ኢኩቫለንት ፎርም ኦፍ ዘ ነምበር ሶ ዛት ስዲና ማተሪስ ሀንድሬድ ምን ማድረግ ነው ወደ ፐርሰንት ለመቀየር የሆነ የተሰጠንን ክፍል ፋይ ወደ ፐርሰንት መቀየር ማለት ዲነምናቶሩ መቶ እንዲሆን ማድረግ ነው ማለት ነው ወደ ኢኪቫለንት ፎርሙ እንቀይራለን ኢኪቫለንት ፎርሙ ለዛ ክፍል ፋይ ኢኪቫለንት ወደሚሆነው ክፍል ፋይ እንቀይረዋለን ማለት ነው ወደ ኢኪቫለንት ፎርም ስንቀይር ግን ዲኖሚናቶሩ የዛ የኢኪቫለንት ፍራክሽኑ ዲኖሚናቶሩ መቶ መምጣት አለበት አያቸው እዚህ ጋር ሁለት አምስተኛ መጨረሻ ላይ አርባ መቶኛ ማለት ነው ሁለት አምስተኛ ና አርባ ኢኩቫለንት ፎርም ናቸው ማለት እኩል የሆኑ ክፍልፋዮች ናቸው አርባ መቶኛን ሲምፕልፋይ ስታደረጉ አሁን ሁለት አምስተኛ ነው የምታገኙት እና ምንድን እነዚህ ክፍልፋዮች ኢኩቫለንት የሆኑ ፍራክሽኖች ናቸው ወይም ክፍልፋዮች ናቸው እና ሁለተኛው ክፍልፋይ ኢኩቫለንት የሆነ ሁለተኛው ክፍልፋይ አርባ ዲነምናቶሩ መቶ ሆኖ መገለጽ አለበት ማለት ነው አሁን የሁለት አምስተኛ ብዙ ኪቫለንት ፍራክሽኖች አሉ ለምሳሌ ይህንን በሁለት በሁለት ስታበዙ በሁለት በሁለት ስታበዙ የምታገኙት ክፍል ፋይ ስንት ይሆናል አራት ሀያኛ ማለት ነው አሁን ሁለት አምስተኛ ና አራት ሀያኛ ኪቫለንት ፎርም ነው ነገር ግን የዚኛው ፍራክሽን ላይ ዲን መቶ አልሆነም አሁን ወደ ፐርሰንት መቀየር ስለምንፈልግ ኢኩቫለንት ፍራክሽኑ ዲናሚናቶሩ መቶ መሆን አለበት ያንን ክፍል ፋይ ወደ ፐርሰንት ለመቀየር ያንን ክፍል ፋይ ወደ ኢኩቫለንት ስትቀየሩ የኢኩቫለንት ፍራክሽኑ ዲናሚናቶሩ መቶ መሆን አለበት ምክንያቱም ፐርሰንት ማለት ፔር ሀንድሬድ ማለት አይደለም ይህን ነገር ፐርሰንት ብላችሁ ስትገልጹ ፔር ሀንድሬድ ቁጥሩ ከመቶኛ ጋር መቀመጥ አለበት ማለት ነው ኦቨር መቶኛ ሆኖ መገለጽ አለበት ስለዚህ እንደዛ ለማድረግ ምንድን ነው የምታደረጉት የተሰጣችውን ክፍል ፋይ በስንት በስንተኛ ማብዛት በመቶ በመቶኛ በማብዛት ነው ማለት ነው የምትቀይሩት በመቶ በመቶኛ ስታበዙ አሁን እዚህ ጋር በሁለት በሁለተኛ ስናበዛ ወደ አራት ሀያኛ ኢኩቫለንት ፍራክሽን ቀይረናል አደለም ይሄ ግን ፐርሰንቱን ለማግኘት አይጠቅመንም እንደዚህ ሲሆን ፐርሰንት ለማግኘት እንዲመቸን በመቶ በመቶኛ ነው ማለት ነው ማብዛት ያለብን በመቶ በመቶኛ ስታበዙ ምንድነው የምታደረጉት ይህንን ብቻ ካልኩሌት አድርጉ እችኛዋን ከታች ያለችን መቶ ሰዓት ነኩ ማለት ነው ት ሚንስ ከላይ ያለችን ከላይ ያለ አሁን ሁለት ሲባዛ መቶ ኦቨር አምስተኛ የምትለዋም ማለት ነው ከታች ሲባዛ መቶ እንዳለ ሆኖ እችኛዋን ብቻ ይሄኛውን ፓርት ብቻ ካልኩሌት አድርጉት ካልኩሌት ስናደረግ ይሄኛውን ብቻ ፓርት ካልኩሌት ስናደረግ ሁለት ሲባዛ በቶ ሁለት መቶ ነው አደለ ከታ ሲካፈል ለአምስት ስንት ነው አርባ ይሆናል ማለት ነው በቃ አሁን ስንት ሆነ አርባ ከታች መቶ አለ አርባ መቶኛ ሆነ ማለት ነው አያቸውን ሁለት አምስተኛ እና አርባ መቶኛ ኢኩቫለንት ፎርም ናቸው አሁን አርባ መቶኛን ወደ ፐርሰንት ስንቀይር ምን ማለት እንችላለን አርባ ፐርሰንት ብለን መግለጽ እንችላለን ምክንያቱም አርባ መቶኛ ማለት ፐርሰንት ማለት ፔር ሃንድሬድ ነው አይደለ ስለዚህ እንደዚህ የተጻፈ ነገር አርባ መቶኛ ተብሎ የተገለጸ ነገር ያው ከታች ያለው ሃንድሬድ አርባ ፐርሰንት ብላችሁ መግለጽ ትችላላችሁ ማለት ነው ፐርሰንት ማለት በሌላ በክፍል ፋይ ስትገልጹት አንድ መቶኛ ማለት ነው ስለዚህ እዚህ ጋር አርባ መቶኛ ማለት አርባ መቶኛ ማለት ምንድን ነው ማለት ነው አርባ ሲባዛ አንድ መቶኛ ማለት ነው አደል ስታብዙ ሄኛውን እራሱ ነው የምታገኙት ይሄ ማለት ደግሞ ፐርሰንት ብለናል አይደለም ስለዚህ አርባ ፐርሰንት ብላችሁ ትገልጻላችሁ ማለት ነው በቃ አሁን እንደዚህ በመቶን በመቶኛ አብዝታችሁ በዚህ ወደ ኢኩቫላንት ፎርም ከቀየራችሁ በኋላ ዲን እምነት ሁሉ 100 ከመጣላችሁ ቀጥታ 40% ማለት ትችላላቸው ምክንያቱም እችኛዋ ከታች ያለችው መቶ ማለት አንድ መቶኛ ማለት ፐርሰንት ስለሆነ ቁጥሩን ወስዳችሁ ከቁጥሩ በኋላ ፐርሰንት የምትለው ምልክት ብቻ ማስቀመጥ እሺ እዚህ ጋር ያው ኤግዛምፕሎች አሉ ኮንቨርት ኢት ኦፍ ዘ ፎሎዊንግ ፍራክሽን አስ ፐርሰንት ፎርም ይላል ወደ ፐርሰንት ፎርም ቀይሩ ይላል ስለዚህ ምንድን ነው የምናደረገው እዚህ ጋር ኖታለን ቱ ኮንቨርት የጊቨን ነምበር ቱ ፐርሰንት ፎርም የሆነ የተሰጣችውን ቁጥር ወደ ፐርሰንት ፎርም ለመቀየር መልቲፕላይ ጊቨን ነምበር ባይ ሃንድሬድ ኦቨር ሃንድሬድ ኦር ፐርሰንት በመቶ መቶኛ ማብዛት ወይም በመቶ ፐርሰንት ማብዛት መቶ ፐርሰንት ማለት ቅድም እንዳልነው ፐርሰንት በራሱ አንድ መቶኛ ብለናል አደለ ፐርሰንት ማለት አንድ መቶኛ ናት ብለናል ስለዚህ እዚህ መቶ ፐርሰንት ማለት መቶ ሲባዛ አንድ መቶኛ ማለት ነው ሶ ይሄ ማለት ስንት ነው የሚሆነው መቶ ሲባዛ አንድ መቶ ሲባዛ አንድ መቶ ይሆናል መቶ መቶኛ ይሆናል ማለት ነው ሁለቱም ተመሳሳይ ናቸው መቶ ፐርሰንት ማለት ና መቶ መቶኛ ማለት ተመሳሳይ ናቸው ማለት ነው እና የተሰጠንን ክፍል ፋይ በዚህ ቁጥር ነው የምናበዛው ለምሳሌ አንድ ሁለተኛን ወደ ፐርሰንት ስንቀይር አንድ ሁለተኛ ሲባዛ በስንት ነው የምናደረገው በመቶ መቶኛ ነው ማለት ነው የምናበዛው በመቶ መቶኛ እናበዛለን ወይም ደግሞ በመቶ ፐርሰንት ራሱ ማብዛት እንችላለን በመቶ መቶኛ ስናበዛ የትኛውን ፓርት ነው ካልኩሌት የምናደርገው ብለናል ይሄኛውን ከታች ያለችውን መቶ ሳነካ ይሄኛውን ፓርት ብቻ ማለት ነው ዛት ሚንስ ስንት ስንት ይሆናል አንድ ሲባዛ መቶ መቶ ይሆናል መቶ ሲካፈል ለሁለት ሀምሳ ነው አደለ ስለዚህ ሀምሳ መቶኛ ሆነለን ማለት ነው ሀምሳ መቶኛ ማለት ደግሞ ምንድን ነው ሀምሳ ፐርሰንት ማለት ነው ወይም በመቶ ፐርሰንት ስታበዙ አንድ ሁለተኛ ሲባዛ መቶ ፐርሰንት በመቶ ፐርሰንት ስታበዙ ምንድን ነው የሚሆነው ይህኛውን ካልኩሌት አርጉት አንድ ሲባዛ መቶ መቶ ነው አይደለ መቶ ሲካፈል ለሁለት ሀምሳ ስለዚህ ሀምሳ እዚች ጋር ያለችን ፐርሰንት እዚህ ጋር አምጥታችሁ መጻፍ ሁለቱም ተመሳሳይ ናቸው ማለት ነው ለምሳሌ አራት አምስተኛን ስንሰራ አራት አምስተኛን ወደ ፐርሰንት ስትቀይሩ በስንት በስንት ማብዛት በመቶ መቶኛ ማብዛት ትችላላችሁ በመቶ መቶኛ ስታበዙ የትኛውን ፓርት ነው ካልኩሌት የምታደርጉት ትኛዋል ከታች ያለችውም መቶ አትነኩም ከዛ ይሄኛውን አራትን ከመቶ ጋር ስታበዙ አራት መቶ ይሆናል አራት መቶ ሲካፈል ለአምስት ስንት ነው ሰማኒያ ማለት ነው ሰማኒያ መቶኛ ከታች መቶ ስላለ ሰማኒያ መቶኛ ሰማኒያ መቶኛ ማለት ደግሞ ሰማኒያ ፐርሰንት ይሆናል ማለት ነው ወይም ደግሞ የሚቀላቸው የትኛው ነው እችኛው በመቶ ፐርሰንት ስታበዙ ያው ተመሳሳይ ነው የሚሆነው ግን በመቶ ፐርሰንት ስታበዙ አራት አምስተኛ ሲባዛ መቶ ፐርሰንት ስትሉ ምን ይሆናል ይሄኛውን ካልኩሌት አድርጉ ይሄ ማለት ያው ከመቶ በታች አንድ አለን አደለም? ስለዚህ አራት ከመቶ ጋር ይባዛል አራት መቶ ከዛ አምስት ከአንድ ጋር ሲባዛ አምስት ይሆናል አራት መቶ ሲካፈል ለአምስት ስንት ነው ሰማንያ ይሆናል አደለ ከዛ እችኛውን ፐርሰንት የምትለው ምልክት እዚች ጋር አምጥታችሁ መጻፍ ሰማኒያ ፐርሰንት ይሆናል ማለት ነው ሶ እዚህ ጋር ቀጣዩንም በዚህ መሰረት ነው የምሰሩት ለምሳሌ ሶስት ስምንተኛ ስሰሩ ሶስት ስምንተኛ ሲባዛ መቶ ፐርሰንት በዛ ምን ማድረግ ነው ከመቶ በታች አንድ አለን አደለ በዚህ ሶስት ከመቶ ጋር ይባዛል ስምንት ከአንድ ጋር ሶስት ሲባዛ መቶ ሶስት መቶ ነው ስምንት ሲባዛ በአንድ ስምንት ሶስት መቶ ስምንተኛ ፐርሰንት ማለት ነው ችኛዋ ምልክት እዚህ ጋር አምጥታችሁ መጽሐፍ ሶስት መቶ ስምንተኛ ፐርሰንት ወይም ይህኛውን ወደ ዴሲማል ስትቀይሩ 38 ማካፈል 37 ታገኛላችሁ ማለት ነው 37 ይሆናል እና በዚህ መልክ ነው ወደ የተሰጠንን ክፍል ፋይ ወደ ፐርሰንት የምንቀይረው እሺ ኤግዛምፕል ስድስት ላይ ኤክስፕሬስ ኢች ኦፍ ዘ ፎሎዊንግ ዴሲማል ኢንቱ ፐርሰንት በዴሲማል ፎርም የተሰጠንን ወደ ፐርሰንት መቀየር ይሄኛውን የምናረገው ምንድነው ነው የምናረገው ያው በመቶ መቶኛ ማብዛት ነው የተሰጣችውን ዴሲማል በመቶ መቶኛ ወይም በመቶ ፐርሰንት በማብዛት መቀየር ትችላላችሁ ማለት ነው አሁን እዚህ ጋር ዜሮ ነጥብ አምስት ወደ ፐርሰንት ለመቀየር ምን ማል በስንት ነው የምናበዛው በመቶ ፐርሰንት እናበዛዋለን በመቶ ፐርሰንት ወይም በመቶ መቶኛ ማድረግ ትችላላችሁ ችግር የለውም ምክንያቱም ከታች ያለችው መቶ ለፐርሰንት ትወስዳላችሁ ማለት ነው ወይም እንደዚህ ብቻ ብላችሁ ብጽፉ እችኛውን ፐርሰንት የምትልሆን ኋላ ላይ ትጽፋላችሁ ከዛ ዜሮ ነጥብ አምስትን ከመቶ ጋር ማብዛት ማለት ነው ዜሮ ነጥብ አምስትን ከመቶ ጋር ስታበዙ አምንድ የሚሆነው በሚባዛበት ጊዜ እችኛዋ ነጥብ ወደ ወዴት ነው ሽፍት የምታደርገው ወደዚህ ወደ ቀኝ አይደለም ስለዚህ አንድ ጊዜ አሁን ሁለት ዜሮ ስላለ ሁለቴ ነው የምትመጣው አንድ ጊዜ ስትመጣ እዚህ ጋር ትሆናለች ማለት ነው ነጥባ ከዛ ሁለተኛው ጊዜ ስንመጣ ደግሞ ወደፊት ስለዚህ ሁለት ጊዜ ከሄደን ያው አንድ ዜሮ እዚች ጋር ትሆናለች ማለት ነው ሁለት ይህ ካደረግን ስለዚህ ሀምሳ ይሆናል ማለት ያው ነጥቧን አውጥተናል ወይም ደግሞ ምን ማድረግ ትችላላችሁ እዚህ ጋር አሁን ስታበዙ ዜሮ ነጥብ አምስትን ከመቶ ጋር በምታበዙበት ጊዜ አሁን ነጥቧ አንድ ጊዜ ወደፊት ሽፍት ስታደረግ እችኛ አንዳ ዜሮ ትጠፋለች አሁን ነጥቧ እዚህ መሀል የነበረችው ነጥብ ወታለች ከዚህ አምስት ብቻ ይቀራል ማለት ነው ያው ዜሮ አምስት ብለን አንጽፍም ቁጥር አምስት ብለን እንፅፋለን አምስት ሲባዛ እዚ ጋር አሰራአዳር የሚቀረብ በቃ አሁን አምስት ሲባዛ ሲባዛሰር ሃምሳ ታገኛላችሁ ማለት ነው ሀምሳ ምን ይሆናል እዚ ጋር ፐርሰንት የምትል ስላለች ሃምሳ ፐርሰንት ብለን እንገልፃለን ዜሮ ነጥብ ስምንት ያ ኤ ባለው መስራት ትችላላችው ዜሮ ነጥ ሁለት አራትም ስናይ አሁንም ዜሮ ነጥብ ሁለት አራት ሲባዛ በመቶ ፐርሰንት እንደዚህ ብለን እንጽፋለን ዜሮ ነጥብ ሁለት በ በመቶ ስታበዙት እዚህ ጋር ሁለት ዜሮ ስላለ ነጥቧ ስንት ጊዜ ነው ወደፊት የምትሄደው ሁለት ጊዜ አንድ ከዛ ሁለት በቅ ነጥቧን አወጣናት ከዚህ ከመሀል ማለት ነው ያው ስንት ቁጥር ይቀረናል ሀያ አራት ቀር ሀያ አራት በቅ ሀያ አራት እና እዚህ ጋር ፐርሰንት የምትል ምልክ ስላለች ሀያ አራት ፐርሰንት እንላለን ማለት ነው ሁለት ነጥብ ዜሮ ዘጠኝን ስሰሩ ሁለት ነጥብ ዜሮ ዘጠኝን ስሰሩ አሁንም በመቶ ፐርሰንት ነው በመቶ ብቻ ብቻሳሆን በመቶ ፐርሰንት ነው የምታበዙት በመቶ ፐርሰንት ስሰሩ አሁን ነጥባ ሁለት ጊዜ ነው ወደ ፊ ሽፍት የምታደረገው አንዴ እዚ ጋር በዜሮእና በዘጠኝ መካከል ትናለች ሁለተኛው ጊዜ ላይ ደግሞ ከዘጠኝ ትወጣለች ማለት ነው በ አሁን እዚህ መሀል የነበረችው ነጥብ ወታለች ስለዚህ ስንት ሆነ ማለት ነው ነጥቡ ሲወጣ ሁለት ዘጠኝ ሁለት ቶ ዘጠኝ ምን ፐርሰንት እዚህ ጋር ፐርሰንት የምትል ምልክት ስላለች ሁለት መቶ ዘጠኝ ፐርሰንት እናገኛለን ማለት ነው በቃ እንደውም ቀላል ነው ይሄኛው በመቶ ፐርሰንት ትንሽ በዛኛው በመቶ መቶኛ ሲሆን ትንሽ ውስብስብ ይሆናል ቀጥታ በመቶ ፐርሰንት ስታበዙ ግን ቁጥሩን በመቶ ታበዙና ያመጣችሁትን ቁጥር ፊት ለፊት ፐርሰንት የምትለዋ ምልክት መጻፍ እሺ ሰባተኛ ላይ ኤግዛምፕል ሰባት ላይ ኤክስፕሬስ ዘፎሎንግ ሬሽ ኢንቱ ፐርሰንት ፎርም እዚ ጋር ያው ሬሽ ተሰጥቶናል ስለ አይተን ነበር አደለ ከዚህ በፊት በነበረን ቪዲዮ ላይ ሬሽ ሶ እዚ ጋር የተሰጠንን ሬሽ በፐርሰንት ፎርም አስቀምጥ አሁን እዚ ጋር ሰባ አምስት ሰከንድ ቱ ፋ ሚኒት የተባለ ሬሽ ተሰጥቶናል ሰባ አምስት ሰከንድ ቱ ሚኒት ሶ የሆን ነገር ሬሽ በምንገልጽበት ጊዜ ምን መሆን አለበት ብለናል ወደ ተመሳሳይ ዩኒት መቀየር አለብን ብለናል አደለ እዚ ጋር ሰከንድ ነበረ እዚ ጋር ሚኒት ነው ወደ ተመሳሳይ ፎርም መቀየር እና ብዙ ጊዜ ያው ከትልቁን ዩኒት ወደ ትንሹ መቀየር ይቀላቸዋል ማለት አሁን ለምሳሌ ሰዓት አቆጣጠር ላይ ሰከንድ ሚኒት ከዛ ሀወር ተብለዋል አደለ ከነዚህ ከሶስቱ የሚበልጠው በሀወር ሲገለጥ ነው የሆነ ነገር አንድ ሰዓት ሲባል ነው አደለም ማለት የሆነ አንድ ሰከንድ አንድ ሚኒት አንድ ሀውርን ስታነጻጽሩ አንድ ሰከንድ አንድ ሚኒት እና አንድ ሀውር የሚለውን ስታ የትኛው ነው ትልቅ አንድ ሰዓት የሚለው ይበልጣል ከዛ ሀውር የሚለው ከሀውር ከሚኒት ይበልጣል ሚኒት ከሰከንድ ይበልጣል ስለዚህ ብዙ ጊዜ እንደዚህ አይነት ነገሮችን ስሰሩ ለመስራት እንዲመቻችሁ ትልቁን ሚኒት ወደ ትንሽ ቀይሩ ለምሳሌ ሀውርን ወደ ሚኒት ወይም ሚኒትን ደግሞ ወደ ሰከንድ ቀይሩ ማለት ነው አሁን ወደ ተመሳሳዩ ሚኒት ለመቀየር አምስት ሚኒትን ወደ ሰከንድ ቀይር አንድ ሚኒት አንድ ደቂቃ ስንት ሰከንድ ነው ስልሳ ሰከንድ ነው አይደለም ስልሳ ሰከንድ ነው ስለዚህ እዚህ ጋር አምስት ሚኒት የነበረው ስንት ሰከንድ ይሆናል ብለን እንሰራለን እንደዚህ በምሰሩበት ጊዜ እዚ ጋር ሚኒት የሚለው ከሚኒት ጋር ይጠፋል ክሪስ ክሮስ አርጉት አንድን ከኤክስ ጋር ስልሳን ከአምስት ጋር ማብዛት አንድ ሲባዛ ኤክስ ኤክስ ነው ሚሆነው አምስት ሲባዛ በስልሳ ሶስት መቶ ሰከንድ ይሆናል ማለት ነው ስለዚህ ክስ ማለት አምስት ሚኒት ማለት ነው ሶ አምስት ሚኒት ስንት ሰከንድ ሆነ ማለት ነው ሶስት መቶ ሰከንድ ጋር እኩል ይሆናል አሁን ወደ ተመሳሳይ ሬሾ ስንቀይር ስንት ሆነ ወደ ተመሳሳይ ወደ ሬሾ ስንቀይር ሰባ አምስት ሰከንድ ቱ አምስት ሚኒት የነበረው ስንት ሆነ ሰባ አምስት ሰከንድ ያው ሬሾ ስንገልጽ እንደዚህ ብለን መግለጽ እንችላለን ሰባ አምስት ሰከንድ ቱ ሶስት መቶ ማለት ነው ይሄ ማለት ደግሞ በሌላ በክፍል ፋይ ፎርም ስናስቀምል ሰባ አምስት ሶስት መቶኛ ተብሎ ይገለጻል ሬሾ አሁን ምንድን ያገኘ ነው ክፍል ፋይ ነው አደለም ሰባ አምስት ሶስት መቶኛ ክፍል ፋይ ወደ ፐርሰንት ስንቀይረው በስንት እናብዛው በመቶ ፐርሰንት በማብዛት እንቀይራለን መቶ ፐርሰንት በቅ አሁን እዚህ ጋር ያለውን ቁጥር ከመቶ ጋር አብዙትና የመጣውን ውጤት ከፊት ለፊቱ ላይ ፐርሰንት መጻፍ እሺ ይሄኛውን እንስራ ይሄ ማለት ሰባአምስት ሲባዛ በመቶ ኦቨር ኦቨር መቶ ማለት ነው ፐርሰንት ከዛ ይሄኛውን ሲምፕሊፋይ የምትታረጉ በቀላሉ እዚህ ጋር ሁለት ዜሮ ከላይ ካለ ዜሮ ጋር ማጥፋት ትችላላችሁ ከዛ 75 ሲባዛ በአንድ ጋር ሲባዛ ነው ለሶስት ስታካፍሉ ስንት ነው 25 ታገኛላችሁ ፐርሰንት ይሆናል ማለት ነው ስለዚህ 75 ሰከንድ ቱ 5 ሚኒት የሚለው ወደ ፐርሰንት ስትቀይሩት 25 ፐርሰንት ይሆናል ምንድነው የምታደረጉት ያው ሬሾ ማለት በሌላ ክፍልፋይ ማለት ነው እዚህ ጋር ኦቨር 5 ሚኒት የተባለ ክፍልፋይ ፋይ ነበረ አሁን እዚህ ጋር ሬሾ ሲቀመጥ ሁሌ በተመሳሳይ ዩኒት ነው መቀመጥ ያለበት ሰከንድ ከሰከንድ ጋር ወይም ሚኒት ከሚኒት ጋር ነው መሆን ያለበት ስለዚህ ያንን ወደ ተመሳሳይ ዩኒት ከቀየርም በኋላ ምን ማድረግ ነው ክፍል ፋይ መጣለን ክፍል ፋዩን በመቶ ፐርሰንት በማብዛት ወደ ፐርሰንት መቀየር ማለት ነው ምንም የሚከብድ ነገር የለውም ለምሳሌ ቢ ላይ ሀ አራት ቱ ኤት ዴይስ ይላል አሁን ሰአት ከቀንጋ አሁን የሚበልጠው የትኛው ነው ከሰዓት እና ከቀን በቀን ሲቀመጥ ነው አደለ ጊዜ በቀን ሲቀመጥ ያው በጣም ረጅም ምትን ነው የሚያሳየው ስለዚህ ስምንት ዴ የሚለውን ወደ ሀያ አራት ሀውር እንቀይራለን እሺ ስምንት ቀን የሚለውን ወደ ሰዓት ለመቀየር መጀመሪያ ላይ በአንድ ቀን ውስጥ በአንድ ቀን ውስጥ ስንት ሰዓት አለ የሚለውን እንሰራለን በአንድ ቀን ውስጥ ሀያ አራት ሰዓት አደለ ያለው ሀያ አራት ሀውር ነው ያለው ከዛ በስምንት ቀን ውስጥ ምን ያክል ሰዓት ይኖራል ብለን እንሰራለን ማለት ነው ኤክስ ብለን ከዛ እዚህ ጋር የሚለውን ከዴ ጋር እናጠፋዋለን ከዛ አንድን ከኤክስ ጋር ማብዛት ኤክስ ራሱ ይሆናል ስምንትን ደግሞ ከሀያ4 አራት ጋር እናበዛለን ስምንት ሲባዛ በአራት ሰላሳ ሶስት አለን ስምንት ሲባዛ ሁለት አስራ ስድስት ሶስት እንደምርበት መቶ ዘጠና ሁለት መቶ ዘጠና ስምንት ቀን ከመቶ ዘጠና ሁለት ሰዓት ጋር ኩል ነው ማለት ነው ስምንት ቀን ከመቶ ዘጠነ ሁለት አውር ስለዚህ እዚህ ጋር ሀያ አራት አውር ሀያ አራት አውር ቱ ወይም ደግሞ ሬሾ ለስንት አውር ይሆናል ስምንት ቀን ማለት መቶ ዘጠነ ሁለት አውር እቃውን ተመሳሳይ ዩኒቶች እርስ በርስ ይጠፋሉ ይሄ ማለት ወደ ክፍል ፋይ ሲቀየር ሀያ አራት ስንተኛ ማለት ነው መቶ ዘጠነ ሁለተኛ ማለት ነው በቃ ከዛ ይህንን ወደ ፐርሰንት ለመቀየር በስንት ማብዛት በመቶ ፐርሰንት ማብዛት እንደዚህ ነው የምንሰራው ከዛ ምን ማድረግ ነው ያው ሀያ ን ከመቶ 100 ጋር እናበዛለን ኦቨር ለስንት ለ192 ማለት ነው ፐርሰንት አለን ምዚጋ ሶ ይሄንን ሲምፕሊፋይ እናርገው ሲምፕሊፋይ እናርገው ራሱ ስንት ይሆናል ለምሳሌ በሁለት በሁለት እናካፍለው 24 ን ወይም ደግሞ በቃ 24 እና 192 ለ2 ለ እናካፍል ሲካፈል አይደል አስራ 12 ይሆናል ለሁለት መቶ 192 ለሁለት ስታካፍሉ ስንት ነው የሚሆነው 19 ሲካፈል ለሁለት 9 ሲባዛ ይሆናል ማለት ነው አሁንም ለስንት ለስንት እናካፍለው እሺ ለአራት ለአራት እናካፍለው ለአራት ለአራት ስናካፍል ስንት ይደርሳል ሲካፈል ለአራት ጊዜ ሶሪ ሁለት ጊዜ ሁለት ሲባዛ በአራት 8 ሲካፈል ለአራት አራት ይሆናል ማለት ነው አሁንም ስምፕልፋይ እናርገው ሲካፈል ለሶስት አንድ 1 24 ሲካፈል ለሶስት ስምንት ስለዚህ ከላይ ያለው አራት አሁን ጠፍቷል አንድ ስለመጣ ማለት ነው አንድ ሲባዛ መቶ መቶ ነው የሚሆነው ኦቨር ከታች ስምንት ነው የቀረን 8 ፐርሰንት አሁንም ሲምፕሊፋይ እናርገው ለአራት ለ እናካፍል መቶ ሲካፈል 25 ስምንት ሲካፈል አራት ሁለት ሀያ አምስት ሁለተኛ ፐርሰንት ማለት ነው ይህንን ወደ ዴሲ ማል ቀይሩት አስራ ሁለት ነጥብ ፐርሰንት ይሆናል ማለት ነው በቃ ወደ ፐርሰንት ስንቀይር ሀያ አራት ታወርስቶ ኤት ዴስ የሚለውን አስራ እናገኛለን ፐርሰንት እናገኛለን እሺ ያለው አራት ኪሎ ሜትር ቱ አምስት መቶ ሜትር ይላል ያው እዚህ ጋር መጻፋቸው ላይ በተሰራው መልክ ስናይ አራት ኪሎ ሜትር ቱ አምስት መቶ ሜትር ስለዚህ አሁን እዚህ ጋር ከኪሎ ሜትር እና ከሜትር የሚበልጠው የትኛው ነው ኪሎ ሜትር ነው አደለም። ዩኒቶቹን ስታነጻጽሩ ማለት ነው ኪሎ ሜትር ከሜትር ይበልጣል ስለዚህ አሁን እዚህ ጋር ኪሎ ሜትርን ነው ወደ ሜትር የምንቀይረው ሶ አንድ ኪሎ ሜትር ማለት እዚህ ጋር ተሰጥቷቸዋል አንድ ኪሎ ሜትር ማለት ከአንድ ሺህ ሜትር ጋር እኩል ነው ስለዚህ አራት ኪሎ ሜትር ከምን ያክል ሜትር ጋር እኩል ይሆናል ብለን እንሰራለን ለምሳሌ ኤ ብንል እዚህ ጋር ኪሎ ሜትር ከኪሎ ሜትር ጋር ይጠፋል ክሪስ ክሮስ እናደረገው አንድን ከኤ ማብዛት ይሆናል አራት ሲባዛ አንድ ሺ አራት ሺ ሜትር ሆነ ማለት ነው አሁን አራት ኪሎ ሜትር ወደ ሜትር ሲቀየር አራት ሺ ሜትር ሆነ አያቱ ሶ እዚ ጋ አራት ሺ አራት ሺ ሜትር ቱ ወይም ሬሾ አምስት መቶ ሜትር ማለት ነው ከዛ ሜትርን ከሜትር ጋር ታጠፋላችሁ ሶ ወደ ክፍልፋይ አራት ሺ አምስት መቶኛ የሆነ ወደ ክፍልፋይ ስትቀይሩ አራት ሺ አምስት መቶኛ ማለት ነው ይሄ ማለት ስንብልፋይ ስታረጉት ሁለት ዜሮ ከላይ ካለው ሁለት ዜሮ ጋር ስታጠፉ አርባ አምስተኛ ይቀራል አደለ አርባ ሲካፈል ለአምስት ስምንት ሆነ ማለት ነው አሁን ስምንትን ወደ ፐርሰንት ስትቀይሩ ስምንት ሲባዛ መቶ ፐርሰንት ብላችሁ መስራት ስምንት ሲባዛ መቶ ስንት ነው ስምንት መቶ በዛ ፐርሰንት 800 ፐርሰንት ይሆናል ማለት ነው እንደገና አምስት ሊትር የሚለውን 5 ሊትርን ወደ 4000 5 ሊትር ቱ 4000 ሚሊ ሊትር ነው የሚለው ሶ ሊትርና ሚሊ ሊትር እዚህ ሁሌ ሊትር ነው የሚበልጠው ሊትር ከሚሊ ሊትር ይበልጣል ስለዚህ አሁን እዚህ ጋር ትልቁን ነው ወደ ትንሹ የምንቀየረው ሊትር የሚለውን ወደ ሚሊ ሊትር ሊትርን ወደ 4000 ሚሊ ሊትር ሊትር ውስጥ በአንድ ሊትር ውስጥ በአንድ ሊትር ውስጥ ስንት ሚሊ ሊትር አለ አንድ ሺህ ሚሊ ሊትር አለ ማለት ነው ሶ አምስት ሊትር ውስጥ ምን ያክል ሚሊ ሊትር ይኖራል የሚለውን ለመግለጽ ኤ ብንል እዚህ ጋር ሊትር የሚለውን ከሊትር ጋር እነጠፋለን አንድ ሲባዛ በኤ ኤ ይሆናል አምስት ሲባዛ በአንድ ሺ አምስት ይሆናል ማለት ነው አምስት ሺ ሚሊሊትር ስለዚህ አምስት ሊትር ማለት ከአምስት ሺ ሚሊ ሊትር ጋር እኩል ነው አያችሁ ሰ ተመሳሳይ ዩኒት ሲሆን ይጠፋል ካንሰልድ ይሆናል ወደ ክፍል አምስት ተቀይሮት አራት መቶኛ ሆነ ይህንን ሲምፕል ፋይስ ታረጉ ከላይ ካለው ዜሮ ጋር ስታጠፉ አምስት አራተኛ አሁን አምስት አራተኛን ወደ ክፍል ወደ ፐርሰንት ማብዛት አሁን ምን ይሆናል አምስትን ከመቶ ጋር ስታበዙ አምስት መቶ አምስት መቶ ለአራት ስታካፍሉ ስንተ ታገኛላችሁ መቶ ሀያ አምስት ታገኛላችሁ መቶ ሀያ አምስት ምን ይሆናል ፐርሰንት እዚች ጋር ያለችኋል ፐርሰንትን አምጥታችሁ መጽሐፍ ማለት ነው ምንም የሚከብድ ነገር የለውም መጀመሪያ ላይ ዩኒቶቹን ወደ ተመሳሳይ ዩኒት ማድረግ ነው ወደ ተመሳሳይ ዩኒት ስትቀይሩ ያው ከፍልፋይ ታገኛላችሁ ክፍልፋዩን ደግሞ በመቶ ፐርሰንት በማብሳት ወደ ፐርሰንት መቀየር ትችላላችሁ ማለት ነው ጋር ጥያቄዎች አሉን ኤክሰርሳይዝ ፎር ፖይንት ቱ ቱ ላይ ያለውን ጥያቄ ስንሰራ ኮንቨርት ኢች ኦፍ ዘፎሎንግ ፍራክሽን ኢንቱ ፐርሰንት ፎርም ይላል ክፍል ፋይን ወደ ፐርሰንት ፎርም እንድንቀየር ነው አሁን ኤ ላይ እና ቢ ያለውን ጥያቄ ያው ምሳሌዎች ላይ አይተናል ሲ ላይ ያለችኋን ለየት ያው ትንሽ ስለምትል ማለት ነው እዚህ ጋር አሁን መጀመሪያ በሚክስድ ነምበር የተሰጠ ስለሆነ ወደ ክፍል ፋይ ቀይሩት ይሄኛውን ወደ ክፍል ፋይ ስትቀይሩ ምንድንነው የምታደርጉት ሁለትን ከአራት ጋር ማብዛት ሁለት ሲባዛ በአራት ከዛ ከላይ ያላቸውን ሶስት መደመር ከዛ ሁሉንም ለስንት ማካፈል ለዚህኛው ለአራት ማካፈል አራት ሁለት ሲባዛ አራት ስምንት ሲደመር 3 ስንት ነው አስራ አንድ አራተኛ ማለት ነው አሁን ወደ ክፍል ፋይ ቀየርን ይህንን ክፍል ፋይ ወደ ፐርሰንት ለመቀየር በመቶ ፐርሰንት ማብዛት እንደዚህ ማለት ነው ከዛ በመቶ ፐርሰንት ስናበዛው ያው እነዚህን ቁጥሮች መስራት አስራ አንድ ሲባዛ በመቶ ኦቨር ለአራት ፐርሰንት ይሆናል በዚህ ጋር ራሱ ሲንግልፋ ያርጉት እዚህ ጋር አራትና መቶን ማቃላል እንችላለን አራት ሲካፈል ለአራት አንድ ነው መቶ ሲካፈል ለአራት ሀያ አምስት በቃ አሁን አስራ አንድን ከሀያ አምስት ጋር አብዙት አስራ አንድ ሲባዛ በሀያ አምስት አምስት ሲባዛ አንድ አምስት አምስት ሲባዛ በአንድ አምስት ሁለት ሲባዛ በአንድ ሁለት ሁለት ሲባዛ በአንድ ሁለት አምስት ሰባት ሁለት ሁለት መቶ ሰባ አምስት ሁለት መቶ ሰባ አምስት ፐርሰንት ይሆናል ማለት ነው ሁለት መቶ ሰባ አምስት ፐርሰንት እናገኛለን እሺ ሁለተኛ ላይ ደግሞ ኤክስፕሬስ ኦፍ ዘ ፎሎዊንግ ዴሲማል ኢንቱ ፐርሰንት ፎል ዴሲማልን ነው እዚህ ጋር ዴሲማል የተሰጠን ዴሲማሎችን ወደ ፐርሰንት እንድንቀይር ይሄኛውንም ምንድነው የምናደርገው ከመቶ ጋር ማብዛት ነው በመቶ ፐርሰንት ነው የምናበዛው አሁን ለምሳሌ የላይ ላይ ዜሮ ነጥብ አንድ ሁለትን አደል የተሰጠን ወደ ፐርሰንት ለመቀየር በመቶ ፐርሰንት እናበዛለን ማለት ነው ከዛ ምንድን ነው የሚሆነው ይህኛውን ቁጥር ከመቶ ጋር ማብዛት ከመቶ ጋር ስታበዙ ምንድን ነው የሚሆነው እዚህ ጋር ነጥቧ ስንት ጊዜ ሁለት ጊዜ ወደ ሽፍት እናደርጋለን አንድ ከዛ ሁለት በቅ አለቀ አስራ ሁለት ይሆናል ማለት ነው ነጥቧ ወታለች አሁን ሁለት የሺፍት አርገን ሁለት ሆነ አስራ ሁለት ፐርሰንት ይሆናል ማለት ነው ሰባት ነጥብ አምስትን ስንሰራ ሰባት ነጥብ አምስት ሲባዛ በመቶ ፐርሰንት ከዛ ስናበዛው ስንት ነው የሚሆነው እዚህ ጋር አሁን እችኛዋ ነጥብ ያ ሁለት ጊዜ ነው ሽፍት የምታደረገው ከዛ አንድ ጊዜ ሽፍት ስታደረግ አንድ ጊዜ ስትወጣ እችኛዋን ዜሮ ታጠፋለች ሰባአምስት ሆና አሁን ቁጥሩ ነጥቧን ስላወጣን ሰባአምስት የሚሆነው ሰባአምስት ሲባዛ በአስር ማለት ነው ሰባት መቶ ሀምሳ ሰባት መቶ ሀምሳ ፐርሰንት ይሆናል ሰባት መቶ ሀምሳ ከመጣ በኋላ ያው ፐርሰንት ምልክት ስላለ ሰባት መቶ ሀምሳ ፐርሰንት ብለን እንጽፋለን እንደገና ሶስት ነጥብ ስድስት አምስትን ስሰሩ በመቶ ፐርሰንት ማብዛት ነው በመቶ በመቶ ፐርሰንት ታበዛላችው በመቶ ፐርሰንት ስታበዙ አሁንም እችኛ ነጠ ሁለት ጊዜ ሽፍት ታደረጋላቸ አንዴ በስድስት ና በአምስት መካከል ትሆናለች ሁለተኛው ላይ ደግሞ ትወጣለች ማስኖደች ስለዚህ ሶስት መቶ ስልሳ አምስት ሆነ ሶስት መቶ ስልሳ አምስት ምን ፐርሰንት እናገኛለን ይሄኛውንም ስናበዛው በመቶ ፐርሰንት ነው የምናበዛው በመቶ ፐርሰንት ነው የምናበዛው በመቶ ፐርሰንት ስናብዛው ምንድነው የሚሆነው ነጥቧን እዚች ጋር የነበረችው አንድ ጊዜ ስትመጣ በዜሮ እና በዜሮ መካከል ትሆናለች ሁለተኛ ጊዜ ደግሞ በዜሮ እና በአንድ መካከል ትሆናለች በቃውም ሁለቱ ዜሮዎች አለቁ ሶ ነጥቧ እየተቀረች ማለት ነው በዜሮ እና በአንድ መካከል ዜሮ ነጥብ አንድ ሁለት ሆነ ማለት ነው ከዚህ ዜሮ ነጥብ አንድ ሁለት ፐርሰንት ይሆናል መልሳችን እንደዚህ ነው የሚጻፈው በቃ በመቶ አበዛል ነጥቧ ውስጥ ከቀረ ችግር የለውም። በዲሲማል ፎርም እራሱ ተጽፉና ፐርሰንት ምልክቷል መጽሐፍ ዜሮ ነጥብ አንድ ሁለት ፐርሰንት ይሆናል ማለት ነው መልሳችን እሺ ሶስተኛ ላይ ኮንቨርት ኢች ኦፍ ዘፎሎዊንግ ሬሾ ኢን ፎርም እዚህ ጋር የተሰጠነ ሬሾ ወደ ፐርሰንት እንድንቀየር ነው እና የመጀመሪያ ላይ ላይ ሁለት ሜትር ቱ አምስት ሜትር ይላል ሁለቱም በተመሳሳይ ዩኒት ስለተቀመጠ በቃ እንደውም ቀላል ነው ማለት ነው ሁለቱም ሜትር ሜትር ነው ወደ ክፍል ፈስት ቀየሩት ያው ሜትር ከሜትር ጋር ይጠፋል ሁለት አምስተኛ ማለት ነው መሰሉት ስራ የለም እዚ ጋ ስለዚህ ወደ ክፍል ፋይ ቀየራችሁት ይህንን ደግሞ ወደ ፐርሰንት ለመቀየር በመቶ ፐርሰንት ማብዛት ከዛ አብዙት ሁለት ሲባዛ መቶ ሁለት መቶ ነው ለአምስት ታካፍሉ አርባ ነው አደለ አርባ ፐርሰንት ታገኛላችሁ ማለት ነው ሁለት ሀውሬንድ ሀያ አምስት ሚኒት ይላል አሁን እዚህ ጋር ሰዓት እና ደቂቃ ነው ያስቀመጠው ያው ሰዓትን ወደ ሚኒት ትቀይራላችሁ ማለት ነው በአንድ ሰዓት ውስጥ ስንት ደቂቃ ነው ያለው 60 ሚኒት ነው ያለው አይደለ 60 ሚኒት ነው ያለው ስለዚህ በሁለት ሰዓት ውስጥ ምን ያክል ደቂቃ ይኖራል ብላችሁ ትሰራላችሁ ማለት ነው x እዚህ ጋር ሃውር ከወር ጋር ይጣፋል አንድ ሲባዛ በ x x ሁለት ሲባዛ በ 6 120 ሚኒት ስለዚህ በሁለት ሰዓት ውስጥ መቶ 120 ሚኒት አለ ሶ ይሄኛው ሲጽፉ ሁለት አወር ማለት 120 ሚኒት ቱ ወይም ሬሾ ሚኒት ማለት ነው 25 ሚኒት ስለዚህ ተመሳሳይ ዩኒት ሆነልና ስለዚህ ሚኒት ከሚኒት ጋር ይጠፋል ወደ ፍራክሽን ስትቀይሩት 25 አምስተኛ ማለት ነው ወደ ፐርሰንት ስትቀይሩት ሲባዛ መቶ ፐርሰንት ብላችሁ መቀየር እዛ ይሄኛው መስራት ሀያ ሲባዛ በመቶ ኦቨር ለሀያ 25 ፐርሰንት እዚህ ጋር ማቀለል ትችላላችሁ 25 ሲካፈል ለ25 አንድ ነው መቶ ሲካፈል ለ25 አራት በቃው 120 ለ4 ተታበዙ 480 ታገኛላችሁ 480 ምን ፐርሰንት ወይ ጀረስን ማለት ነው ፐርሰንት እናገኛለን ሲ ላይ 50 ሚሊ ሊትርና ሊትር ያው ኤግዛምፕል ላይ ነው መሰረት መቀየር ነው ዲ ላይ 50 ኪሎ ግራም እና ሺህ ግራም ይላል ስለዚህ ኪሎ ግራም እና ግራምን ስታነጻጽሩ ኪሎ ግራም ነው የሚበልጠው ኪሎ ግራም ነው የሚበልጠው ስለዚህ አምስት ኪሎ ግራምን ነው ማለት ነው ወደ ግራም የምትቀይሩት አምስት ኪሎ ግራምን ወደ ግራም ስትቀይሩ መጀመሪያ ላይ አንድ አንድ ኪሎ ግራም ማለት ከአንድ ሺህ ግራም ጋር እኮ ነው በውስጡ ሺህ ግራም አለ በአንድ ኪሎ ግራም ውስጥ ስለዚህ 500 ኪሎ ግራም ወደ ግራም ስትቀይሩ ስንት ይሆናል ኤክስ አናቀው ከዛ ኪሎ ግራምን ከኪሎ ግራም ጋር ማጥፋት ከዛ አንድ ሲባዛ በኤክስ ኤክስ ይሆናል 5 ሲባዛ ሺ አምስት ሺህ ግራም ይሆናል ማለት ነው አያቸው አሁን ወደ ሬሽዮ ስትቀይሩ ይሄኛው 5 ኪሎ ግራም ማለት ሺህ ግራም ሆነ ግራም ሬሽዮ ቶ ግራም ከዛ ግራም ከግራም ጋር ይጠፋል ወደ ክፍል ፋይ ሲቀየር ስንት ሆነ ወደ ክፍል ፋይ አምስት 5000 ስንተኛ አምስት ኛ ማለት ነው ሲምፕሊፋይ አርኩት ሁለት ዜሮ ከሁለት ዜሮ ጋር ሲጠፋ ሀምሳ አምስተኛ አምስተኛ ማለት አስር ማለት አይደለም ስለዚህ ይሄንን ቁጥር ደግሞ ወደ ምን ወደ ፐርሰንት ለመቀየር አስር ሲባዛ በመቶ ፐርሰንት ብለን እንሰራለን። አስር ሲባዝ መቶ ፐርሰንት አስር ሲባዝ መቶ ማለት አንድ ሺህ ነው ስለዚህ አንድ ሺህ ፐርሰንት ብለን እንገልጻለን ማለት ነው አንድ ሺህ ፐርሰንት ይሆናል ያው ምንም የሚከብድ ነገር የለው አራተኛ ላይ ላይ ኤክስፕሬስ ሼድድ ፓርት ኢንዘ ፐርሰንት ፎርም ሼድድ ፓርት ሼድድ የሆነውን ክፍል በፐርሰንት ገለጹ ነው የሚለው ስለዚህ መጀመሪያ ላይ ወደ ክፍል ፋይን ቀየረና ከክፍል ፋይን ወደ ፐርሰንት ማለት እዚህ ጋር ሼድድ የሆነውን ፓርት ሲድን ማለት የተቀለመው ፓርት ማለት ነው የተቀለመውን ፓርት ከጠቅላላው ክፍል ጋር ነው የምንገልጸው አሁን እዚህ ጋር ጠቅላላው ክፍሉ ስንት ነው በዚህ ስንት ቦታ ነው የተቆረጠው አራት ቦታ ነበር የተቆረጠው ከአራቱ ክፍሎች ውስጥ ስንቱ ነው የተቀለመው አንዱ ነው አደለም ስለዚህ አንድ አራተኛ ነው ማለት ነው የሚሆነው አንድ አራተኛ ወደ ክፍል ፋይል የቀየር ነው ወደ ፐርሰንት ስንቀየር ይሄኛውን ክፍል በመቶ ፐርሰንት ማብዛት ስለዚህ አንድ አራተኛን ከመቶ ጋር ስታበዙ አንድ ሲባዛ በመቶ መቶ ነው መቶ ሲካፈል ለ ስንት ነው አምስት ስለዚህ አምስት ፐርሰንት ይሆናል ማለት ነው ቢል ያለውንም ስናይ መጀመሪያ ጠቅላላ ክፍሉን ቁጠሩት አንድ ሁለት 3 አራት 5 ስድስት ጠቅላላ ስምንት ክፍሎች ናቸው ያሉት ከስምንቱ ክፍሎ ስንቱ ነው ሸዲድ የሆነው አንዱ ነው ስለዚህ አንድ ስምንተኛ ነው ማለት ነው የሚሆነው ወደ ፐርሰንት ስንቀይር በመቶ ፐርሰንት ማብዛት በመቶ ፐርሰንት እናበዛዋለን። በመቶ ፐርሰንት ሲባዛ ነው ቢሆነው ይሄ ማለት አንድ ሲባዛ በመቶ መቶ መቶ ስምንተኛ ፐርሰንት ይሆናል ማለት ነው ሲምፕል ሲምፕሊፋይ አርኩት ለምሳሌ ለአራት ለአራት ስታካፍሉ መቶ ሲካፈል ለአራት ሀያ አምስት ስምንት ሲካፈል ለአራት ሁለት ፐርሰንት ይህ ማለት ደግሞ አምስት ፐርሰንት ይሆናል ማለት ነው ሀያ አምስትን ለሁለት ስታካፍሉ ሲል ያለውን ስናይ ጠቅላላ ስንት ክፍል አለ አንድ ሁለት ሶስት አራት አምስት ክፍል አለ ከአምስቱ ክፍል ስንት ሆነ የተቀለመው አንዱ ነው አንድ አንድ አምስተኛ ማለት ነው ወደ ፐርሰንት ስትቀይሩ ይህንን በመቶ ፐርሰንት ማብዛት ከዛም አንድ አምስተኛ ሲባዛ በመቶ ስንት ነው አንድ ሲባዛ በመቶ መቶ ነው አይደለም። መቶ ሲካፈል ለአምስት ሀያ ማለት ነው ሀያ ፐርሰንት እዚህ ጋር ያላቸውን ፐርሰንት እዚህ ጋር መጽፍ ሀያ ፐርሰንት እናገኛለን ማለት ነው በዚህ በዚህ መልክ ነው የምንሰራው ያልገባችሁ ጥያቄ ካለ ኮመንት ላይ ይጻፉልኝ እዛው ላይ ራሱ ካልኩሌት ጌ ነግራችኋለው ማለት ነው